ሰላም ሰላም ወደ አድማጮች እንዴት ናችሁ አጫጭር የስፖርት መረጃዎችን ይዤላችሁ ቀርብ ያለው ለቻናሌ ላንጋኖ ስፖርት አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድርጉ እያልኩኝ አሁን በቀጥታ ወደ መረጃዎች አልፋለሁ ከዝውውር ጋር በተያያዘ እየተወሩ ያሉትን መረጃዎች በማቅረብ ነው የሚጀምረው በትናንትናው ምሽት አስገራሚ ዜና ተሰራጅቷል ና አርሰናሎች ማይካሎ ሙድሪክን ለማስፈረም ከፍተኛው እድል ተሰጥቷቸው ነበረ እንዲሁም ተጫዋቹ አርሰናልን ይቀላቅላል ብሎ ሲጠበቅ ነበረ ነገር ግን አሁን ማይካሎ ሙድሪክ የቸልሲ ተጫዋች ለመሆን ከጫፍ መድረሱ ና መስማማታቸው ነው የተዘገበ የሚገኘው አሁን የሚቀረው ይፋዊ የሆነ ማረጋገጫ ብቻ ነው እንጂ ሁለቱም ክለቦች ንግግር መጀመራቸውን ይፋ አድርገዋል ቸልሲ ያቀረበው የዝውውር ሂሳብም ተቀባይ አገኝቷል አግኝቷል በመጨረሻው ደቂቃ በትናንትና ሁለት አርሰናሎች ከሻክታር ባለስልጣናት ጋር ድርድር ላይ ነበሩ ተጫዋቹን ለማስፈረም ማለት ነው ነገር ግን በመጨረሻው ሰዓት ቸልሲዎች ባለስልጣኖቻቸውን ወደ ፖላንድ በመላክ ከሻክታር ባለስልጣናት ጋር ተነጋግረዋል ከዛ በኋላም ሻክታሮች የሚፈልጉትን 100 ሚሊዮን ዩሮ የዝውውር ሂሳብ አቅርበውላቸዋል ይህ ታዲያ ተቀባይነት በማግኘቱ ቸልሲዎች ወዲያውኑ ፈጥነው ከተጫዋቹ ጋርም ተነጋግረዋል ተጫዋቹም ከፍተኛ የሆነ ኮንትራት ነው ያቀረቡለት ለሰባት ዓመት የሚቆይ ኮንትራት እስከ 2030 ከቸልሲዎች ጋር እንዲቆይ የሚያስችለውን ኮንትራት ያቀረቡለት ይህ ታዲያ በተጫዋቹ መወደዱ ነው እየተዘገበ የሚገኘው እንዲሁም በገንዘብ ረገድም ከፍተኛ የሆነ ደሞዝ እንዳቀረቡለት ነው የተዘገበው ና በዚህም ሻክታር ዶኔስኮች ተጫዋቹ ለቸልሲ ለመሸት ተስማምተዋል በአጠቃላይ ቸልሲዎች 97 ሚሊዮን ፓውንድ ነው የሚከፍሉት ወይም ደግሞ 100 ሚሊዮን ዩሮ ገደማ ነው ለተጫዋቹ ዘውር የሚከፍሉት ና ዘአትሌቲክ ይዞት የወጣው መረጃ እንደሚያመላክተ የሚከፈተው ከሆነ 62 ሚሊዮን ፓውንዱ አሁን በቀጥታ የሚከፈል ነው የሚሆነው ከዛ በኋላ ተጨማሪ 35 ሚሊዮን ፓውንድ አለ በአዶንስ የሚከፈልና ይህ ዝውሩን ወደ 97 ሚሊዮን ፓውንድ ከፍ ያደርገዋል ተጫዋቹም የአምስት ዓመት አመት ኮንትራት ለመፈረም ተስማምቷል በትናንትናው ምሽት ወደ ለንደን እንዳመራና ዛሬ እሁድ ለት የህክምና ምርመራውን አድርጎ የቸልሲ ተጫዋች እንደሚሆን ነው የሚጠበቀው አትሌቲክ የተጫዋቹ ዝውውር 97 ሚሊዮን ፓውንድ ነው እያለ ይገኛል ዘ ቴሌግራፍ ደግሞ ይዞት የወጣው መረጃ እንደሚያመላክተው ከሆነ 88 ሚ ሚሊዮን ፓውንድ ገደማ ነው የተጫዋቹ ዝውውር እያሉ እየዘገቡ ይገኛል ለማንኛውም ግን በቁጥሩ ላይ ትንሽ አለመግባባቶች ቢኖሩም ተጫዋቹ ግን አሁን የቸልሲ ንብረት መሆኑ ተረጋግጧል ማይካሎ ሙድሪክ ለረጅም ጊዜ አርሰናል መግባት እንደሚፈልግ ሲናገር ነበር ተጫዋቹም በተለያየ ጊዜ አርሰናሎች የዝውውር ሂሳብ ባቀረቡ ቁጥር የተለያየው ኢንስታግራም አካውንቱ ላይ የተለያዩ ፎቶዎችን በመለጠፍ ወደ አርሰናል መዘዋወር እንደሚፈልግ ሲጠቁም ነበረ የአርሰናል ደጋፊዎችም ማይካሎ ሙድሪክ ወደ ክለባችን ይመጣል ብለው ሲጠብቁት ነበረ ሁሉም ሰው ተማምኖ በዚህ በዚህና በመጨረሻው ሰዓት ተጫዋቹ እንደሚያስፈርሙት ተስፋኞች ነበሩ ነገር ግን አልሆነም ቸልሲዎች ሐሳባቸውን ቀይሮ በመጨረሻው ሰዓት በመሄድ ተጫዋቹን ከአርሰናል እጅ ነጥቀዋል እናም ታዲያ መካሎ ሙድሪ ከአሁን በኋላ የቸልሲ ተጫዋች ይሆናል ማለት ነው አርሰናሎችም ተጫዋቹን አተዋል ይህ ታዲያ ለአርሰናሎች ከፍተኛ የሆነ ብስጭትን ነው የፈጠረው በተለይ የአርሰናል ቀንደኛ ደጋፊ የሆነውና ክሪስቲያኖ ሮናልዶን ኢንተርቪው በማድረግ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ እንዲለቅ ከፍተኛ ሚና የተጫወተው ፒርስ ሞርጋን በትዊተር አካውንቱ ላይ ይህ የሚያናድ ነገር ነው አርሰናሎች እንዴት እንደዚህ ታደርጋላችሁ ገንዘቡን መክፈል ነበረባችሁ በማለት ነበር በትዊተር አካውንቱ ላይ የገለጸውና የአርሰናል ደጋፊዎች ተናዷል በዚህ ጉዳይ ላይ ቢሆንም ግን ከዚህም በፊት ስዘግብላችሁ እንደነበረው ና በርካቶችም ሲሉ እንደነበሩት አርሰናሎች ያስቀመጡት የመጨረሻ ሂሳብ አላቸው ከዛ ሂሳብ በላይ እንደማይከፍሉ እርግጠኞች ናቸውና ከዛ በላይ ሂሳብ የሚመጣ ከሆነ ከድርድሩ ወይም ደግሞ ከዝውውሩ ራሳቸውን እንደሚያገሉ ነው ሲዘገብ የነበረውና በትላንትና ሁለትም የተፈጸመው ይህ ነው ሻክታር ዶኔስኮች የሚፈልጉት መቶ ሚሊዮን ዩሮ ነው ይህንን አርሰናሎች ለመክፈል ፈቃደኞች አይደሉም ቸልሲዎች ግን ለመክፈል ፈቃደኞች በመሆናቸው ዝውውሩ ለቸልሲዎች የተሳካ ሆኗል አሁን ምናልባትም አርሰናሎች ወደ ቀጣይ ኢላማዎች ሊያመሩ እንደሚችሉ ነው የሚጠበቀውና በርካታ በፕላን ቢ ደረጃ የተያዙ ተጫዋቾች ይኖራሉ እነዛን ተጫዋቾች ለማስፈረም የአርሰናል ባለስልጣናት እንቅስቃሴ እንደሚያደርጉ ይጠበቃል በቀጣይ ምን ሊያስፈርሟቸው የሚችሉ ተጫዋቾች ይኖራሉ የወልቨርሃምፕተን ሃምተን ወንደረርሱ ፔድሮ ኔቶ አንደኛው ነው ይህ ተጫዋች ከዚህም በፊትም ስሙ ከአርሰናል ጋር ሲነሳ የነበረ ተጫዋች ነው ባለፈው ክረምትም አርሰናሎች ተጫዋቹን ለማስፈረም ሙከራ አድርገው ነበረ ነገር ግን ወልቨር ሃምተን ወንደረርሶች ለተጫዋቹ 50 ሚሊዮን ፓውንድ በመጠየቃቸው ዝውሩ ሳይሳካ ቀርቷል እናም ታዲያ አሁን አርሰናሎች ይህንን ተጫዋች ለማስፈረም ሊንቀሳቀሱ እንደሚችሉ ይጠበቃል ና ፔድሮ ኔቶ አንደኛው በፕላን ቢ የተያዘ ተጫዋች ነው ሌላኛው ተጫዋች ደግሞ ባርሴሎና የሚጫወተው ራፊንሃ ነው ራፊንሃ ባለፈው ክረምት ነበረ ከሊልስ ዩናይትድ ወደ ባርሴሎና ያመራው ነገር ግን በባርሴሎና እንደሚፈለገው እንቅስቃሴ እያደረገ አይገኝም ና አሁን ምናልባትም ተጫዋቹ ክለቡ ሊለቅ እንደሚችል ነው በስፋት እየተዘገበ የሚገኘው የአርሰናሉ ስፖርቲንግ ዳይሬክተር ኤዱ ጋስፓር የራፊንሃ ወኪል የሆነውን ዴኮን ማናገሩን ነው ስታንዳርድ የዘገበው ስታንዳርድ ይዞት የወጣው መረጃ እንደሚያመላክቱ ከሆነ አርሰናሎች ማይካሎ ሞድሪክን ከተነጠቁ በኋላ የባርሴሎናውን ራፊንሃ ለማስፈረም ድርድር መጀመራቸውን ነው የዘገበው ና በ ት ሚሊዮን ፓውንድ ነው ራፊና ከሊድስ ዩናይትድ ወደ ባርሴሎና ዝውር ያደረገውና አርሰናሎች አሁን ይህንን ተጫዋች ወደ ኤምሬስ ለማምጣት ጥረት እንደሚያደርጉ ይጠበቃል ይህም ተጫዋች ባለፈው ክረምት በአርሰናሎች ሲፈለግ የነበረ ተጫዋች ነው በኋላ ግን ቸልሲዎች ከፍተኛ የሆነ ገንዘብ በመክፈል ተጫዋቹን ለማስፈረም በመስማማታቸው አርሰናሎች ከድርድሩ ውጭ ሆነዋል ከዛ በኋላ ቼልሲዎች ለማስፈረም ተጫዋቹን ለማስፈረም ከተስማሙ በኋላ በመጨረሻ ደቂቃ ባርሴሎናዎች ተጫዋቹን መጥተው ከቸልሲ እጅ ንጥቀዋልና በዚህ መሰረት ነበረ ራፊንሃ ወደ ባርሴሎና ያመራው አሁን ታዲያ ተጫዋቹ ምናልባትም ወደ እንግሊዝ ሊመለስ እንደሚችልእና አርሰናሎች ይህንን ተጫዋች ሊመልሱት እንደሚችሉ ይጠበቃል ሌሎች ሁለት ተጫዋቾችም አሉ በክንፍ ቦታ እና ስማቸው በተደጋጋሚ ከአርሰናል ጋር ሲነሳ የነበሩት የሬሚ ፒኖ እና ለቪያሪያል የሚጫወተው የረሚ ፒኖ ና ለባይር ሊቨርኩሰን የሚጫወተው ሙሳ ዲያቢም እንዲሁ በአርሰናል እይታ ውስጥ የሚገኙ ተጫዋቾች ናቸውእና እነዚህ በፕላን ቢ የተያዙ ተጫዋቾች። ናቸው እነዚህን ተጫዋቾች አርሰናሎች ወደ ኤምሬስ በማምጣት በማይካሎ ሙድሪክ የደረሰባቸውን ሽንፈት ያካክሳሉ ተብሎ ይጠበቃል ነገር ግን የአርሰናሎች የመጀመሪያው ኢላማ ማይካሎ ሙድሪክ ነበረና ይህንን ተጫዋች በማጣቻቸው አሰልጣኝ ሚኬል አርቴታም እንደሚናደድ ይጠበቃል የአርሰናል ደጋፊዎችም እየተበሳጩ ይገኛሉ ቢሆንም ግን ቸልሲዎች የተሻለ ዋጋ ስለከፈሉ ዝውሩ ለቸልሲዎች የተሳካ ሆኗል አሁን ታዲያ አርሰናሎች የግድ ሌላ ተጫዋች ማስፈረም ይኖርባቸዋል ሌላ ተጫዋች የማያስፈርሙ ከሆነ ግን ምናልባትም ውድድር አመቱ ላይ እያሳዩ የሚገኙትን ብቃት ማስቀጥል ይከብዳቸዋል ምክንያቱም ተቀያሪ ተጫዋቾች የላቸውም የስኳዱ ስፋት በጣም ጠበብ ያለ ነው እና ይህ ታዲያ በዋንጫው ፍክክሩ ላይ ዋጋ እንዳያስከፍላቸው ይሰጋል ሌላም ተጫዋች አለ ኤክስፕረስ ይዞ የወጣው መረጃ እንደሚያመላክተው ከሆነ አርሰናሎች በ9 ሚሊዮን ፓውንድ ሌላ ተጫዋች ማስፈረም ይችላሉ የማይካሎ ሙድሪክም ተተኪ ሊሆን ይችላል ሲል ነው ዘኤክስፕረስ ይዞት የወጣው መረጃ የሚያመላክተው ይህም ተጫዋች ታዲያ ስሙ በተደጋጋሚ ከቼልሲ እና ከማንቸስተር ዩናይትድ ጋርም ሲነ የነበረው ፈረንሳዊ የክንፍ ተጫዋች ማርከስ ነው ቸልሲዎች ማይካሎ ሙድሪክን ካጡት በኋላ ማርከስ ቱራምን ከባየር ሊቨርኩሰን ያስፈርሙታል ተብሎ ሲጠበቅ ነበረ ነገር ግን ቸልሲዎች ሀሳባቸውን ቀይሮ ተመልሶ በመምጣት የመሻክታሩን ማይካሎ ሙድሪክ አስፈርመዋል ና አሁን ምናልባትም አርሰናሎች ወደ ማርከስቱራም ሊዞሩ ይችላሉ ከቦሩሽያ ሞንቸ በ9 ሚሊዮን ፓውንድ ብቻ ይህንን ተጫዋች ወደ ክለባቸው ማምጣት ይችላሉ የማርከስቱራም ኮንትራት በክረምት ስለሚጠናቀቅ ሰላሞን ችግለ አነስ ባለ ዋጋ በ ሚሊዮን ፓውንድ ብቻ ተጫዋቹን ሊሸጡት ይችላሉና ምናልባትም ያንን ተጫዋች ለማስፈረም አርሰናሎች እንቅስቃሴ ሊያደርጉ እንደሚችሉ ነው ዘ ኤክስፕረስ የዘገበው ሌላ ተጫዋችም ስሙ ከአርሰናል ጋር እየተያያዘ ይገኛል ነገር ግን ሰሞኑ ያሳየ ባለው ባህሪው ምክንያት ወደ አርሰናል ዘውር ላያደርግ ይችላል የሚሉ መረጃዎች እየወጡ ይገኛሉ እሱም ለብራይተን እና ሆቭ አልቢዮን የሚጫወተው ሊያንድሮ ትሮሳርድ ነው ሊያንድሮ ትሮሳርድ በብራይተን እያለ ስሙ በተደጋጋሚ ከአርሰናል እና ቸልሲ ጋር ሲነሳ ነበር ነገር ግን ተጫዋቹ ሰሞኑን ከአሰልጣኙ ጋር በመጣላቱና ክለቡን ለቁ ወደ ሀገሩ በመመለሱ ምናልባትም በዚህ ባህሪው ምክንያት ወደ አርሰናል ላይመጣ ይችላል ነገር ግን አርሰናሎች ይህንን ቤልጅየማዊ ተጫዋች ይፈልጉታልና ይህንን ተጫዋችም ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ሲጠበቅ ነበረ ነገር ግን የተጫዋቹ ባህሪ ዙውሩን እንዳያስቀረው ነው የተሰጋው አሁን ባለው ሁኔታ ግን አርሰናሎች ማይካሎ ሙድሪክን በፕላን ቢ ወደ ሌሎች ተጫዋቾች ሊያመሩ እንደሚችሉ ይጠበቃል ስፖርት ዊትነስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሌላው የክንፍ ተጫዋች ተጫዋች የሆነው ሉዊስ ኤንሪኬ ስሙ ከአርሰናል ጋር እየተነሳ ይገኛል ራሊያ ለሪያል ቤቲስ የሚጫወተው ሉዊስ ኤንሪኬ ስሙ በተደጋጋሚ ከአርሰናል ጋር ሲነሳ የነበረ ተጫዋች ነው ተጫዋቹ ከፍሎሚኒንስ ነበረ ወደ ስፔኑ ክለብ ሪያል ቤቲስ የተዘዋወረው ብራዚላዊ ተጫዋች ና ይህንን ተጫዋች ለማስፈረምም አርሰናሎች ፍላጎት ማሳየታቸው ነው የተዘገበው ኤቢሲ ሲቪያ የተሰኘውን ጋዜጣ ወቢ በማድረግ ስፖርት ዊትነስ እንደዘገበው ከሆነ አርሰናሎች ተጫዋቹን ለማስፈረም ከፍተኛ የሆነ ፍላጎት አላቸው ነገር ግን ሲቪያ ሪያል ቤቲሶችም ተጫዋቹን ክለባቸው ውስጥ ማቆየት ይፈልጋሉ ፒኤስቪዎች እንግሊዛዊውን የ21 ዓመት የክንፍ ተጫዋች የሆነውን ኖኒ ማድዊኬ እንደሚያወጡት አምነዋል የክለቡ አሰልጣኝ የሆነው ሩድ ቫንኒስትሬ ኖኒ ማድዊኬን ለማቆየት ፍላጎት ነበረው ነገር ግን ቸልሲዎች ተጫዋቹን ለመውሰድ ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ ና ተጫዋቹን ሊያስፈርሙት እንደሚችሉ ነው የሚጠበቀው 30 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸው ነበረ ነገር ግን ቸልሲዎች አሁንም አላቆሙም ና 40 ሚሊዮን ፓውንድ የዘውር ሂሳብ በማቅረብ የ21 ዓመቱን እንግሊዛ ሲዛዊ ወደ እንግሊዝ ሊመልሱ እንደሚችሉ ተዘግበዋል ቶተንሃም ሆትስፐሮች ፔድሮ ፖሮን ለማስፈረም እንቅስቃሴ ላይ ይገኛሉና ተጫዋቹን ለማስፈረም አሁን እየተቃረቡ እንደሆነ ነው መረጃዎች የሚጠቁሙት ስፖርቲንግ ሊዝበሮች ለተጫዋቹ ዝውር 40 ሚሊዮን ፓውንድ ይፈልጋሉ ነገር ግን እስካሁን ቶተንሃም ሆትስፐሮች ያቀረቡት 27 ሚሊዮን ፓውንድ ነውና በቀጣይ ሳምንት ከተጫዋቹና ከክለቡ ጋር ለመንደራደር ቶተንሃም ሆትስፐሮች እቅድ መያዛቸውን ወይም ደግሞ ቀጥሮ መያዛቸው ተዘግበዋል ባርሴሎናዎች ሜምፊስ ዴፓይን በያኒካ ካራስኮ መቀያየር ይፈልጋሉ ይላል የፉትቦል ስፓኛ ዘገባ አትሌቲኮ ማድሪዶች ሜምፊስ ዴፓይን ማስፈረም ይፈልጋሉ ጆዋው ፌሊክስ ወደ ቸልሲ ዝውር ማድረጉን ተከትሎ ሜምፊስ ዴፓይን ከባርሴሎና ለመውሰድ ፍላጎት አላቸው ነገር ግን ባርሴሎናዎች ተጫዋቹን እንዲዝም ብሎ መልቀቅ አይፈልጉም አሰልጣኝ ዣቪ ተተኪ ይፈልጋልና ያኒ ካራስኮን ከባርሴሎና ከአትሌቲኮ ማድሪድ የሚያገኙ ከሆነ ሜምፊስ ዴፓይን ለመልቀቅ ፈቃደኞች መሆናቸው ተዘግቧል። በአርሰናል ሲፈለግ የነበረው የፓልሜራሱ የመሃል አማካይ ዳኒሎ ለኖቲንጋም ፎረስት ለመፈረም መቃረቡ ተዘግቧል 20 ሚሊዮን ዩሮም ለተጫዋቹ እንደሚከፍሉን የታወቀው ና 21 አመቱ ነው ገና 21 ዓመቱ የሆነው ይህ የመሃል ሜዳ አማካይ አርሰናል ይቀላቀላል ተብሎ ሲጠበቅ ነበረ አሁን ግን ለኖቲንጋሃም ፎረስት ለመፈረም ከጫፍ መድረሱ ነው ፋብሪዚዮ ሮማኖ የዘገበው ሊቨርፑሎች ከናቢ ጋር ሲያደርጉት የነበረውን የኮንትራት ድርድር ማቋረጣቸውን ፉትቦል ኢንሳይደር ዘግቧል የ27 አመቱ ናቢ ኬታ ኮንትራት በክረም የሚጠናቀቅ ሲሆን ክለቡንም በነጻ ይለቃል ተብሎ ነው የሚጠበቀው ሊቨርፑሎችም ተጫዋቹን በክለባቸው ውስጥ ለማቆየት በድርድር ላይ ይገኙ ነበረ አሁን ግን ተጫዋቹን በክለባቸው ውስጥ እንደማያቆዩት እርግጠኞች ሆነዋል የ27 ዓመቱ የጊኒ ዜግነት ያለው ናቢኬታ ክለቡን ይለቃል ተብሎ ነው የሚጠበቀው አሁን ታዲያ ሊቨርፑሎች ከተጫዋቹ ጋር ሲያደርጉት የነበሩን የኮንትራት ድርድር አቋርጠዋል ተጫዋቹ ስሙ ከአርሰናል ጋርም ሲነሳ የነበረ ተጫዋች ነውና በክረምቱ በነጻ ፈለገው ክለብ ማምራት ይችላል ቸልሲዎች የ ሶስት የፊት መስመር አጥቂ ሚካኤል አንቶኒዮ ለማስፈረም ጥያቄ አቅርበው እንደነበረ ዘጋርዲያን ዘግበዋል የ32 አመቱን የጀማይካ ዜግነት ያለውን ሚካኤል አንቶኒዮ በውሰት ነበረ ቼልሲዎች ለማስፈረም ጥያቄ ያቀረቡት በርካታ ተጫዋቾች ስለተጎዱባቸውና እንዲሁም ጆዋው ፌሊክስ በቀይ ካርድ ለሶስት ጨዋታ መቀጣቱን ተከትሎ ቼልሲዎች የዌስት የፊት መስመር አጥቂ ሚካኤል አንቶኒዮ በውሰት ውል ለማስፈረም ጥያቄ አቅርበው ነበረ ነገር ግን ጀዌስት ጥያቄውን ውድቅ አድርገዋል ኤቨርቶኖች የማንቸስተር ዩናይትድን ተጫዋች አንቶኒ ኤላንጋ ማስፈረም ይፈልጋሉ የ20 ዓመቱ ስዊድናዊ አንቶኒ ኤላንጋ በማንቸስተር ዩናይትድ ውስጥ በቂ የመሰለፍ እድል ያገኘ አይገኝምና በዚህ መሰረት ክለቡን ይለቃል ተብሎ ነው የሚጠበቀው ኤቨርተኖችም ተጫዋቹን ለማስፈረም ጥያቄ ማቅረባቸውና ፍላጎት ማሳየታቸው ተዘግበዋል። ክርስቲያል ፓላሶች አሮን ዋን ቢሳካን ከማንቸስተር ዩናይትድ ማስፈረም ቢፈልጉም በተጫዋቹ ላይ የተለጠፈው ዋጋ ግን ከድርድሩ ውጪ ያደርጋቸው እንደሚችል መረጃዎች እየጠቆሙ ይገኛሉ የ25 አመቱ አሮን ዋን ቢሳካ ከክርስቲያል ፓላስ ነበረ ወደ ማንቸስተር ዩናይትድ በ50 ሚሊዮን ፓውንድ ዙር ያደረገው ከዛ በኋላ በማንቸስተር ዩናይትድ ውስጥ ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነው ነገር ግን ዘንድሮ አሰልጣኝ ኤሪክቴን ቴን ከመጣ በኋላ በከቋሚ አሰላለፍ ውጪ ሆኗል በዚህም መሰረት ተጫዋቹን ለማስፈረም በርካታ ክለቦች እየጠየቁ ይገኛሉ ከዛ ውስጥ አንዱ ክርስቲያል ፓላስ ነው ክርስቲያል ፓላስ ተጫዋቹን በውሰት መልሶ ማስፈረም ይፈልግ ነበረ ነገር ግን ማንቸስተር ዩናይትዶች ከፍተኛ የሆነ ገንዘብ ይፈልጋሉ ና በዚህም ምክንያት ክርስቲያል ፓላሶች ተጫዋቹን ማስፈረም የነበራቸውን ፍላጎት ሊያቋርጡት እንደሚችሉ ተዘግ ዘግቧል ቶተንሃም የባየር ሊቨርኩሰኑን ኢኳዶራዊ ተከላካይ ፒሮ ሂንካፔ ለማስፈረም እንቅስቃሴ መጀመራቸውን ዘሰን ዘግቧል ተጫዋቹ 20 ሚሊዮን ፓውንድ እየተገመተ ሲሆን ስሙ ከዚህም በፊት ከአርሰናል ጋር ሲነሳ የነበረ ተጫዋች ነው እናም ታዲያ አሁን ቶተንሃሞች በ20 ሚሊዮን ፓውንድ ይህንን ተጫዋች ወደ ክለባቸው ለማምጣት እንቅስቃሴ መጀመራቸው ተዘግበዋል አድማቾች ከዝውውር ጋር በተያያዘ ይህን ያል ካልኳችሁ ትላንትና ወደ ተደረጉ ጨዋታዎች ንልፍ በእንግሊዝ ፕሪምየር ሊግ በትላንትና ሁለት አስገራሚ ውጤቶች ተመዝግበዋል በማንቸስተር ደርቢ ማንቸስተር ዩናይትድ ማንቸስተር ሲቲን ሁለት ለአንድ በማሸነፍ ደረጃውንም አሻሽሎ ከመሪዎቹ ያለውን የነጥብ ልዩነትም ዝቅ አድርገዋል በትላንትና ሁለት ጎሎቹ የተቆጥሩት ከረፍት መልስ ነበረ ጃግሪልሽ ለማንቸስተር ሲቲ በ60ኛው ደቂቃ ጎሉን አስቆጥሯል ብሩኖ ፈርናንዴዝ በ78ኛው ደቂቃ ላይ እንዲሁም ማርከስ ደግሞ በ82ኛው ደቂቃ ላይ ጎሉን አስቆጥሮ ማንቸስተር ዩናይትዶች ሁለት ለአንድ በሆነ ውጤት አሸንፈዋል በአስገራሚው ጨዋታ ብራይተን እንደ ሆቭ አልቢዮን ሊቨርፑልን 3 ለባዶ በሆነ ውጤት አሸንፈዋል ከእረፍት መልስ ነበሩ ሶስቱም ጎሎች የተቆጠሩት በ46ኛው ደቂቃ ላይ ሱሊ ማርች የመጀመሪያውን ጎል አስቆጥሯል ከዛ በኋላ በ53ኛው ደቂቃ ላይም ሁለተኛውን ጎል አስቆጥሮ ሁለት ለባዶ መምራት ችለዋል ብራይተኖች ከዛ በኋላ ተቀይረው የገባው ዳኒ ዌልቤክ ከሱሊ ማርች የተላለፈለትን ኳስ በማስቆጠር ብራይተኖች ሊቨርፑልን 3 ለባዶ በሆነ ውጤት አሸንፈዋል ሊቨርፑሎች ዘንድሮ ውጤት እየቀና ናቸው አይገኝም ኤቨርተኖች አሁንም ውጤት እየራቃቸው ይገኛል ትላንትና በሜዳቸው ሁለት ለአንድ በሆነ ውጤት ተሸንፈዋል አንድ ለባዶ እየመሩ ነበረ እስከ እረፍት የወጡት በኦናና ጎል እስከ እረፍት አንድ ለባዶ እየመሩ መውጣት ችሎ ነበረ ነገር ግን ልክ ከረፍት እንደመለሱ እንደተመለሱ በ46ኛው ደቂቃ ላይ ወርድ ፕሮስ የመጀመሪያውን ጎል አስቆጥሯል በ78ኛው ደቂቃ ላይም ሁለተኛውን ጎል በማስቆጠር ራሱ ወርድ ፕሮስ ማለት ነው ሁለት ለአንድ በሆነ ውጤት ሳውዛምፕተኖች ከሜዳቸው ውጪ ኤቨርተን በማሸነፍ ተመልሰዋል ኖቲንግሃም ፎረስቶች በተደረገው የደርቢ ጨዋታ ሁለት ለባዶ በሆነ ውጤት ሌስተር ሲቲን አሸንፈዋል ሁለቱንም ጎል ብሬናን ጆንሰን ነው ያስቆጠራቸው በ56ኛው ደቂቃና በ84ኛው ደቂቃ ላይ ነው የተቆጠሩት እነዚህ ሁለቱም ጎሎች ከረፍት መልስ የተቆጠሩ ጎሎች ናቸውና ኖቲንግሃም ፎረሶች ሌስተር ሲቲን ሁለት ለባዶ በሆነ ውጤት አሸንፈዋል ወልቨርሃምተን ወንደረርስ ዌስትሃም ዩናይትድን አንድ ለባዶ በሆነ ውጤት አሸንፈዋል ይህም ከረፍት መልስ የተቆጠረ ጎል ነው በዳኒ ፖደንስ አማካኝነት ነው በ48ኛው ደቂቃ ላይ ወልቨርሃምፕተን ወንደርሶች ብቸኛዋን ጎል ያስቆጠሩት ብሬንትፎርድና ቦርንሞዝ ማካከል በተደረገው የምሽት ጨዋታ ብሬንትፎርዶች ቦርንሞዝን ሁለት ለባዶ በሆነ ውጤት አሸንፈዋል በ39ኛው ደቂቃ ላይ በፍጹም ቅጣት ምት ቶኒ ነው የመጀመሪያውን ጎል ያስቆጠረው ከዛም ከረፍት መርስ በሰባ 5 ኛው ደቂቃ ላይ የንሰን ሁለተኛውን ጎል በማስቆጠር ብሬንትፎርዶች ሁለት ለባዶ በሆነ ውጤት ማሸነፍ ችለዋል ማለት ነው በዚህም መሰረት በትናንትና እውነት የደረጃ ለውጦች ተስተውለዋል ማንቸስተር ዩናይትድ ከኒውካስል ዩናይትድ በላይ ሆኗል አሁን ሶስተኛ ደረጃ ላይ ላይ ይገኛል በ38 ነጥብ በሶስተኛ ደረጃ ላይ ይገኛል ሊቨርፑልን ያሸነፉት ብራይተኖችም ደረጃቸውን አሻሽሏል ወደ ሰባተኛ ከፍ ብለዋል 30 ነጥብ አላቸው ብሬንትፎርድ በ29 8 ስምንተኛ ደረጃ ላይ ይገኛል ትላንትና የተሸነፈው ሊቨርፑል ወደ ዘጠነኛ ወርደዋል ቸልሲ በ25 ነጥብ 1ስኛ ደረጃ ላይ ይገኛል ኖቲንጋም ፎረስ እና ወልቨር ሃምትን ወንደርስ ከወራጅ ቀጠና ማውጣት ችለዋል ማለት ነው እነ ኤቨርተን እና ዌስትሃም ዩናይትድ አሁን ወደ ወራጅ ቀጠናው ገብተዋል ወልቨር ሃምትን ወንደርስ ማሸነፉን ተከትሎ ደረጃውን ወደ 16 ከፍ አድርጓል ከ17 ነጥብ ይዟል ኖቲንግሃም ፎረስት በ20 ነጥብ 13ኛ ደረጃ ላይ ይገኛል ኖቲንግሃም ፎረስቶች ሰሞኑን ድል እየቀናቸው ይገኛል በወራጅ ቀጠና ውስጥ የሚገኙ ትላንትና ያሸነፈው ሳውዛምፕተን አሁንም ወራጅ ቀጠና ውስጥ የሚገኘው በ15 ነጥብ ኤቨርተን ና ዌስትሃም ዩናይትድ ወራጅ ቀጠና ውስጥ የሚገኙ ሌሎች ክለቦች ናቸው ከእንግሊዝ ፕሪምየር ሊግ ውጭ በትላንትና ሁለት ሌሎች የተደረጉ ጫውታዎችም ነበሩ በስፔን ላሊጋ በትናንትና ሁለት አራት ጫውታዎች ተካሂዶ ነበር ነበረ ሪያድ ቫያዶሊድ ከራዮ ቫዮካኖ ያደረጉት ጨዋታ በራዮ ቫዮካኖ አንድ ለባዶ አሸናፊነት ተጠናቋል ጄሮና እና ሲቪያ ሁለት ለአንድ ነው የተለያዩት ጄሮና ሁለት ለአንድ በሆነ ውጤት ሲቪያን አሸንፈዋል ኦሳሱና ማዮርካን አንድ ለባዶ በሆነ ውጤት ያሸነፈ ሲሆን ሪያል ሶሴዳ ደግሞ አትሌቲክ ቢልባኦን ሶስት ለአንድ በሆነ ውጤት አሸንፈዋል በጣሊያን ሴሪያ ትናንትና ሶስት ጨዋታዎች ተካሂዶ ነበረ ሮሞንስ ሞንዛ ጋር ያደረጉት ጨዋታ ሞንዛ 3 ለሁለት በሆነ ውጤት አሸንፈዋል ሊቼ ና ኤሲሚያን ያደረጉት ጨዋታ ሁለታቻ ተጠናቋል ሊቼዎች ሁለት ለባዶ ኤሲ ሚላንን ሲመሩ ነበረ ኤሲ ሚላኖች ከኋላ ተነስተው ከረፍት መልስ ባስቆጥሯቸው ሁለት ጎሎች ሁለት አቻ መሆን ችሏል ራፋኤል ሊያዮ እና ካላብሪያ ናቸው ለኤሲ ሚላን ጎሎቹን ያስቆጥሩት ኢንተር ሚላን አንድ ለባዶ በሆነ ውጤት ሄላስ ቬሮናን አስሸንፈዋል ላውታሮ ማርቲኔዝ ነው ገና በሶስተኛው ደቂቃ ላይ ጎሉን ያስቆጥረው ና በዚህም ኢንተር ሚላኖች አንድ ለባዶ በሆነ ውጤት አሸንፈዋል ይህንን ተከትሎ ታዲያ ኢንተር ሚላኖች አሁንም እዛው አራተኛ ደረጃ ላይ ይገኛሉ ነጥባቸውን አድርሰዋል ከጁቬንቱስ ጋር በነጥብ እኩል ናቸው በጎል ክፍያ ተቀብ ተበልጠው አራተኛ ደረጃ ላይ ይገኛሉ ኤሲ ሚላኖች ትላንትና አቻ መውጣታቸውን ተከትሎ በ38 ነጥብ ሁለተኛ ደረጃ ላይ ይገኛሉ በፈረንሳይ ሊግ አንድ ትላንትና ጨዋታዎች ተካሂደው ነበረ ሌንስ ኦዥን አንድ ለባዶ አሸንፏል ማርሴ ሎሬን ሶስት ለአንድ በሆነ ውጤት አሸንፏል እንዲሁም ስትራስቡርግ ከሜዳ ውጪ ሊዮንን ሁለት ለአንድ በሆነ ውጤት ማሸነፍ ችለዋል ፓሪስ ጀርማን አሁንም የሊግ አንድ መሪ ነው ሌንስና ና ማርሴ ሁለተኛ እና ሶስተኛ ደረጃ ላይ ይገኛሉ አድማጮች ዛሬም በእንግሊዝ ፕሪሚየር ሊግ እንዲሁም በስፔን ላሊጋ እና በጣሊያን ሴሪያ በፈረንሳይ ሊግ አንድም ጨዋታዎች የሚከናወኑ ይሆናል በእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ ተጠባቂ ጨዋታ አለ የፕሪሚየር ሊጉ መሪ አርሰናል ዛሬ ቶተንሃምን ከሜዳ ውጪ በቶተናሃም ሆትስፐር ስታዲየም የሚገጥም ይሆናል ከዛ አስቀድሞ ግን ቸልሲ ከክርስቲያል ፓላስ ጨዋታቸውን የሚያደርጉ ይሆናል ቸልሲዎች ሰሞኑን ውጤት እየራቃቸው ይገኛል ቸልሲዎች ከክርስቲያል ፓላስ ጋር የሚያደርጉት ጨዋታ ተጠባቂ ጨዋታ ነው ይህ የለንደን ደርቢ ጨዋታ እና ይህ ጨዋታ በከፍተኛ ግጉት ነው የሚጠበቀው ቸልሲዎች በርካታ ተጫዋቾችን በጉዳት ምክንያት ካጡ በኋላ እንዲሁም አዲሱ ፈራሚ ጆዋው ፌሊክስን በቅጣት ምክንያት በዚህ ጨዋታ አያገኙም ና ይህን ጨዋታ እንዴት እንደሚቀርቡት በኋላ ላይ የሚታይ ይሆናል ክርስቲያል ፓላሶች ምርጥ የሚባል እንቅስቃሴን እያደረጉ የሚገኙ ክለብ ናቸው ዛሬ የሚያደርጉት ጨዋታ በከፍተኛ ደረጃ የሚጠበቅ ነው የሚሆነው 11 ሰዓት ላይ ነው የሁለቱ ክለቦች ጨዋታ የሚካሄደው ቸልሲ ከክርስቲያል ፓላስ 11 ሰዓት ላይ ያደርጋሉ እንዲሁም ኒውካስልም በምርጥ ብቃቱ ላይ የሚገኘውን ፉልሃምን ዛሬ በሜዳው የሚያስተናግድ ይሆናል 11 ሰዓት ላይ ነው ይህ ጨዋታም የሚከናወነው ፉልሃሞች ስድስተኛ ደረጃ ላይ ነው የሚገኙ 31 ነጥብ አላቸውና ከኒውካስል ዩናይትድ ያላቸው የነጥብ ርቀት አራት ነጥብ ብቻ ነውና ምናልባትም በማሸነፍ ዛሬ ደረጃቸውን ለማሻሻል ጥረት እንደሚያደርጉ ይጠበቃል ምሽት ላይ በቶትናሃም ሆትስፐር እና በአርሰናል መካከል የሚደረግ ጨዋታ አለ ይህ በከፍተኛ ደረጃ የሚጠበቅ ጨዋታ ነው በፕሪሚየር ሊጉ ማለት ነው መሪው አርሰናል ይህንን ውጤት ጨዋታ የሚያሸንፍ ከሆነ ከተከታዮቹ ያለውን የነጥብ ልዩነት ወደ ስምንት ከፍ የሚያደርግ ይሆናል ቶተናሃም ታዲያ ወደ መሪው ክለቦች ለመጠጋትና በቻምፒየንስ ሊግ ቦታ ለመቆየት ከፍተኛ የሆነ ጥረት እንደሚያደርግ ነው የሚጠበቀው በቶተንሃም በኩል ዴጃን ክሉዘቭስኪ በዛሬው ጨዋታ ላይ ሊሰለፍ እንደሚችል ይጠበቃል ሪቻርልሰን እና ሮድሪጎ ቤንታንኩር ግን በጉዳት ምክንያት ምናልባትም ከዚህ ጨዋታ ውጪ ሊሆኑ እንደሚችሉ ነው የተዘገበው ቢሆንም ግን ለሁለቱም ተጫዋቾች በኋላ ላይ የህክምና ምርመራ እንደሚደረግላቸው ተዘግቧል ሉካስ ሞራ ግን በጉዳት ምክንያት ከሜዳ እንደራቀ ይገኛል አርሰናሎች ቡካዮ ሳካን በዛሬው ጨዋታ ላይ መልሶ ሊያገኙት እንደሚችሉ ተዘግቧል አሰልጣኝ ሚካኤል አርቴታ ደና ነው ብሎ ተጫዋቹን ገልጾታል ማለት ነው ባለፈው በኤፍኤ ካፕ ከኦክስፎርድ ጋር ሲጫወቱ ነበረ ተጎርቶ ከሜዳ የወጣው እናም በዚህ ጨዋታ ላይ ግን ተመልሶ ሊሰለፍ እንደሚችል ተዘግቧል ጋብሪኤል ጂሰስ እና ሪስ ኒልሰን ከአርሰናል በኩል በረጅም ጊዜ ጉዳት ምክንያት ከሜዳ ርቀው የሚገኙ ናቸው እስቲ በሁለቱ ክለቦች መካከል ያሉትን እውነታዎች እንመልከት ቶተንሃም ሆትስበርግ ከአርሰናል ጋር ባደረጋቸው ያለፉት ስምንት የሜዳ ጨዋታ ተሸንፎ አያውቅም ስድስቱን አሸንፎ ሁለት ጊዜ ደግሞ አቻወቷልና ቶተንሃሞች በሜዳቸው በአርሰናል ላይ ያላቸው ሪከርድ ምርጥ የሚባል ሪከርድ ነው ቶተንሃሞች ከአርሰናል ጋር ባደረጉት 17 ጨዋታ ጎል ሳያስቆጥሩ የወጡት በአንዱ ብቻ ነውና በ2017 ነበረ ሁለት ለባዶ ሲሸንፉ ጎል ሳያስቆጥሩ የወጡት ከዛ በኋላ ከአርሰናል ጋር ባደረጓቸው 16 ጨዋታዎች በአጠቃላይ ጎል ማስቆጠር ችለዋል አርሰናሎች ከ2013-14 የውድድር ዓመት በኋላ ለመጀመሪያ ጊዜ ቶተንሃምን ቶተንሃም ስፐርን በደርሶ መልስ ለማሸነፍ ዛሬ ወደ ሜዳ ይገባሉ በ2013 ነበረ ለመጨረሻ ጊዜ ሁለቱንም ጫዋታ ቶተንሃምን ያሸነፉት ባለፈው በሜዳቸው ቶተንሃምን ነበረ ና ዛሬ ቶተንሃምን ለማሸነፍ ጥረት እንደሚያደርጉ ይጠበቃል ቶተንሃም ሆትስፐሮች በሜዳቸው ያደረጉትን ካለፉት አራት ጨዋታዎች ውስጥ ሶስቱን ተሸንፈዋል አንዱን በማማሸነፍ ችሏል በቅርቡ በሜዳቸው እያሳዩ ያሉት ብቃት ምርጥ የሚባል አይደለም ቶተንሃም ሆትስፐሮች ዘንድሮ ካስቆጥሩት 37 ጎሎች ውስጥ 27 ቱን ያስቆጥሩት ከእረፍት መልስ ነው አስሩን ጎል ብቻ ነው ከእረፍት በፊት ያስቆጥሩትና 27 ጎሎችን ከእረፍት መልስ ነው ያስቆጥሩት በሁሉም ውድድር ባለፉት 13 ጨዋታ ደግሞ በመጀመሪያው አጋማሽ ያስቆጠሩት ብቸኛው ጎል ሊድስ ዩናይትድ ላይ ያስቆጠሯት የሃሪኬን ኬን ጎልናት ና ከዛ በተረፈ ባለፈ አብዛኛውን ጎል ያስቆጠሩ የሚገኙት ከእረፍት መልስ ነው አንቶኒዮ ኮንቴ ከአርሰናል ጋር 10 ጊዜ ጨዋታውን አድርጎ ነበረ። በዚህ ጊዜ ታዲያ አራት ጊዜ ወጥቶ አራት ጊዜ ተሸንፏል ሁለት ጊዜ ነው ማሸነፍ የቻለው ዛሬ ለ11ኛ ጊዜ የሚገናኙ ይሆናል ሃሪኬን የቶተንሃም ሆትስፐር የክለብ ጎል ሪከርድ የሆነውን 266 ዛሬ ሊጋራ ይችላል ዛሬ ጎል የሚያስቆጥር ከሆነ 266 ጎል በማስቆጠር በጂሚ ግሬቭስ ትይዞ የነበረውን ሪከርድ የሚጋራ ይሆናል እንዲሁም ዛሬ ሁለት መተኛዋይን የፕሪሚየር ሊግ ጎል ሊያስቆጥር ይችላል ሃሪኬን ማለት ነው በፕሪሚር ሊጉ ሁለት መቶ ጎል ማስቆጠር የቻሉት ወይኒ ሮኒ እና አለን ሽረር እነዚህን ሁለት ተጫዋቾች ዛሬ የሚቀላቀል ይሆናል እና ከዛ በላይ ጎል በማስቆጠር በአርሰናል ላይ ያለው ሪከርድ ምርጥ ሪከርድ ነው በአርሰናል ጋር ስምንት ጨዋታዎች ላይ ተሰልፎ ዘጠኝ ጎሎችን ማስቆጠር ይችላልና ሃሪኬን አርሰናል ላይ ምርጥ ብቃቱን ዛሬም ያሳያል ተብሎ ይጠበቃል አርሰናሎች በለንደን ደርቢ ያደረጓቸውን ያለፉትን ሁሉንም ስድስት ጨዋታዎች ማሸነፍ ችሏል በለንደን ከተማ ማለት ነው እነ ቼልሲን እና ቦርንሞዝን ክርስቲያል ፓላስን ጨምሮ ስድስቱንም ጨዋታ አሸንፈዋል እንዲሁም ቶተንሃምም አለበት ከሜዳቸው ውጪ ያደረጉትን ሶስቱም ጨዋታ ላይ ታዲያ ጎል ሳይቆጠርባቸው ነው የለንደን ደርቢን ጨዋታ ያሸነፉትና ዛሬ ሰባተኛውን የለንደን ደርቢ ጨዋታ ከሜዳቸው ውጪ የሚያደርጉ ይሆናል ከ207208 በኋላ ሰባት የለንደን ደርቢን ጨዋታ አሸንፈው አያቁም አርሰናሎችና ዛሬ ያንን ታሪክ ለመድገም ነው ወደ ሜዳ የሚገቡት በ207208 ተከታታይ የለንደን ደርቢን ጨዋታ ከሜዳቸው ውጪ ሲያሸንፉ ቶተናሞትስፐርንም አሸንፈው ነበርና ዛሬም ታዲያ ያንን ታሪክ ለመድገም ይሰራሉ እንዲሁም ዛሬ አርሰናሎች የሚያሸንፉ ከሆነ ከሜዳቸው ውጪ አምስተኛ ተከታታይ ድላቸውን የሚሆነው ከዚህም በፊት አምስት ተከታታይ ድል ከሜዳቸው ውጪ ያገኙት በ2018 ኡናይ ኤምሬ የአርሳ ስልጣኝ በነበሩበት ጊዜ ነውና ዛሬ ያህንን ታሪክ ለመድገም ጥረት ያደርጋሉ አርሰናሎች ዘንድሮ በስምንት ጨዋታዎች ላይ ጎል ሳይቆጥርባቸው መውጣት ችሏል ከዛ ውስጥ ስድስቱ ጎል ሳይቆጥርባቸው የወጡት ማለት ነው ከሜዳቸው ውጪ ነውና ከሜዳቸው ውጪ ያላቸው ሪከርድ ምርጥ የሚባል ሪከርድ ነው እናም ዛሬ አርሰናል ከቶተንሃም የሚያደርጉት ጨዋታ በከፍተኛ ጉጉት የሚጠበቅ ጨዋታ ነው የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት ይህንን ጨዋታ አንድ ለባዶ እየተመራን ነው ወደ ሜዳው የምንገባው ሲል ቀልደዋል ሃሪኬን እኛ ስንጫወት ሁሌም የሚያስቆጥራልና ስለዚህ ሃሪኬን ጎል ስለሚያስቆጥር አንድ ለባዶ እየተመራን ነው ወደ ሜዳው የምንገባው የተቻለንን ሁሉ በማድረግ ይህንን ጨዋታ አሸነፍ ማሸነፍ ይኖርብናል ሲል ነው የቀድሞ የአርሰናል ተጫዋች ኢያን ራይት የተናገረው ለማንኛውም ዛሬ ቶተንሃም ሆስፐር ከአርሰናል ጋር የሚያደርጉት ጨዋታ በከፍተኛ ጉጉት የሚጠበቅ ጨዋታ ነው አርሰናሎች ከመሪ ቡድኖች ከተከታዩ ቡድኖች ያለውን ነጥብ የሚያርቅበት ቶተንሃም ደግሞ ወደ መሪ ቡድኖች የሚቀርብበት ጨዋታ ነውና ይህንን ጨዋታ እንድትከታተሉ ጋብዛለሁ በስፔን ላሊጋ ዛሬ ሁለት ጨዋታዎች ይካሄዳሉ ጌታፌ ከስፓኞል እንዲሁም አልሜሪያ ከአትሌቲኮ ማድሪድ ጋር ጨዋታችን የሚያደርጉ ይሆናል በስፔን ላሊጋ ዛሬ ባርሴሎና ከሪያል ማድሪድ አይጫ አይጫወቱም ነገር ግን ሁለቱ ክለቦች ዛሬ ጨዋታቸውን የሚያደርጉ ይሆናል የጨዋታቸው ምሽት አራት ሰዓት ላይ የሚደረግ ሲሆን ሪያል ማድሪድ ከባርሴሎና ጋር ጨዋታቸውን ዛሬ እያደርጋሉ ይህ ጨዋታ ታዲያ የስፔን ሱፐርካፕ ጨዋታ ነው በኪንግ ፋድ ኢንተርናሽናል ስታዲየም ነው የሚደረገው ና ይህ ጨዋታ ምሽት አራት ሰዓት ላይ በሪያል ማድሪድ እና ባርሴሎና መካከል የሚደረግ ጨዋታ ነው በፈረንሳይ ሊግ አንድ ዛሬ በርካታ ጨዋታዎች የሚከናወኑ ይሆናል ዘጠኝ ሰዓት ላይ ሊል ከትሮይስ ጨዋታቸውን ያደርጋሉ 11 ሰዓት ላይ አንዦ ከክሌርመንት ፍራንክፉርት ሞንፔሌ ከኖንስ እንዲሁም ሬምስ ከኒስ ቱሉዝ ከብሬስ 11 ሰዓት ላይ የሚደረጉ ጨዋታዎች ሲሆን ሞናኮ ከአጃሽዮ 1 ሰዓት ከ5 ላይ የሚደረግ ጨዋታ ነው ምሽት 4 ሰዓት ከ45 ላይ ደግሞ ሬኔ ከፓሪሳን ጀርማን ጋር ጨዋታቸውን የሚያደርጉ ይሆናል በጣሊያን ሳሪያም ዛሬ በርካታ ጨዋታዎች ይከናወናሉ 8 ሰዓት ከ ሳሱሉ ከላዚዮ ቶሪኖ ከስፔዣ እንዲሁም ዱኒዜ ከቦሎኛ ደግሞ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው ምሽት 2 ሰዓት ላይ አታላንታ ከሳለርኒታና ጋር ጨዋታውን የሚያደርግ ይሆናል ሮማ ከፊዮሬንቲና ጋር ምሽት 4 ላይ ጫዋታቸውን የሚያደርጉ ይሆናል እንግዲህ አድማጮች ለዛሬ አዘጋጀውላችሁን አጫጭር የስፖርት መረጃዎች በዚሁ ያጠናቂ ያለው በሌላ ቀን በሌላ ፕሮግራም እስክንገናኝ ደህን ቆዩኝ